እኔና ያንን በሽተኛ የበረሃውን ቁስለኛ ሳምራዊ የደረሰለትን በቁስሉ ላይ ዘይት ያፈሰሰለት እርሱን አዎ እኔና እርሱን የሚለየ እኔ መጣደፌ ደግሞ መለፍለፌ አድኑኝ አድኑኝ ማለቴ ራሴን ያለመሳቴ ሌላ ግን እርሱም ወንበዴዎች ያቆሰሉ ቁስለኛ እኔም ዓለም የደበደበችኝ በሽተኛ ሊያውም እስረኛ ሰው መጣ እንዴ አባ አባ ናቸው አባ ይፍቱኝ አባቴ አንድ አይደለ ሁለቴ አንድኛው ኃጢአቴ አንዱ ሰንሰለቴ ይፍቱኝ ይፍቱኝ አባ ምን አመጣህ እዚህ አሳስሮ እንደዚህ እዚህ ምድረ በዳ ደግሞስ በሜዳ ያላዩ ያላዩ አባቴ ትላንት የዘገዩ መድኃኒን ያላዩ ባህሩ ዳር ያልወጡ ገርጌሴኖን ያልመጡ ታንኳይቱ ውስጥ ያልነበሩ ከንጉሱ ጋር ያልከበሩ አንተን እያነሱ እብድነቴን እያወሱ ድንጋይ ይዘው አባረሩ ደግሞ አሳሰሩ ከከተማ ውስጥ አውጥተው በዚህ ምድረ በዳ ያለ ወገን ተጣልኩ እንደ ባዳ ተነስ ተነስ ልጄ በለ እግዚአብሔር ፍታ ማንም አይከስም አንድ ያለ ነው ጌታ እኔስ ተፈታ ስራቴ እርሶ ወዴት ነው ታባቴ እኔማ እስረኛ ልጠይቅ ባገልግል ይዤ ስንቅ መስቀሉን አንግቤ ጉዞ ይዘዋል እግሬና ልቤ ወህኒ ቤት ሊሄዱ አባ እግሮት እስረኞች ጋር ሊገባ አይ ልጄ ዓለም ያሰረቻቸው ብዙ ነው ቁጥራቸው በማይታይ ሰንሰለት የታሰረ ልቦ በኃጢአት የወፈረ ስንት አለ መሰለ ስንት አለ ልጄ ይፍቱኝ አባቴ ከሰራሁት ከኃጢአቴ ነይ ልጄ ተፈቺ ውበትሽን እንቺ ግርማሽን ልበሺ ከሰው ወግ ልማድ ተነሺ እንዴት ክብርሽን በነውርሽ የታለ የቀድሞ ፍቅርሽ እንዴትስ እንቁሽን ለሪያ ወደ ቤትሽን ያ ይፍቱኝ አባ እግዚአብሔርማ ደጉ ይፈታሃል በዚህ ስልጣኔ ባልከው ባለስልጣኑን ዘነጋኸው አይ አንተ ሰው አሁን ያንተን ነጠላ ማን ይልበሰው የቤትህን ክብር ንቀህ የአሕዛብን ባህል ናፍቀህ ተዋህዶን ትተህ ሞአብ ሞአብ ሸተህ እስከ መቼ ልጄ ይፍቱኝ አባ የያዝከው ዙርባ ቶ ይምጣ ና ልጄ እስቲ ይችን አውጣት የአፍህን ላይ ጣላት ፍየሉ አስማናላት ምን ሆነው አለ አባ ይህም ያክል ዙርባ ዋጋ ኮቶበታል ጫቱን አይተውታል ይልቅ አንተ ሕይወት ያገኘህበትን ጌታ በፍቅር የሞተበትን ቀራንዮን ሳትረሳ መስቀሉን ይዘህ ተነሳ አባ አጥፍቻለሁ ይፍቱኝ አባ ወዳጄማ ደጉ ፍታኛለውን እየፈታ ጉልበተኛውን እየረታ እብድ እብዱን እየፈወሰ ለምጻሙን በሳት ጉጠት እየዳሰሰ ዓለምን አሸንክታ ብያስጣለ ስንቱን ወደ ቤቱ አስኮበለለ ስንቱንስ ማረከ የኔ ጌታ እኔንም እናንተንም እግዚአብሔር ይፍታ።